የደቡብ ኢትዮጵያ ክልል ብልጽግና ፓርቲ የአባላት ማጠቃለያ ክልላዊ ኮንፈረንስ በነገው ዕለት በክልሉ የፖለቲካና የአስተዳደር ማዕከል በሆነችው ወላይታ ሶዶ ከተማ በድምቀት ይካሄዳል። የደቡብ ኢትዮጵያ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አለማየሁ ባውዲ የማጠቃለያ መድረኩ በየደረጃው ሲካሄድ የቆየውን የፓርቲውን አባላት ኮንፈረንስ መድረኮች ተከትሎ የሚካሄድ መሆኑን አብራርተዋል። በፓርቲው መተዳደሪያ ደንብ መሰረትም የአባላት ኮንፈረንስ መድረኮች በየሁለት ዓመት ተኩል አንድ ጊዜ እንደሚካሄዱ የገለጹት ኃላፊው በሚካሄደው ክልላዊ ማጠቃለያ ኮንፈረንስም ከተለያዩ የማህበራዊ መሰረቶች የተወጣጡ 1300 በላይ የፓርቲው አባላት ተሳታፊ እንደሚሆኑም ገልጸዋል። መድረኩም ባለፉት ሁለት ዓመት ተኩል ጊዜያት ውስጥ በፓርቲው መሪነት የተመዘገቡ ስኬቶችና ያጋጠሙ ፈተናዎችን በመፈተሽ አቅጣጫዎችን እንደሚያስቀምጥ ማመላከቱን የክልሉ ብልጽግና ፓርቲ ለጣቢያችን የላከልን መረጃ አመላክቷል። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከደቡብ ሱዳን ሪፐብሊክ ፕሬዝዳንትና የጦር ኃይሎች ዋና አዛዥ ሳልቫኪር ማያርዲት የሀገሪቱ ታላቅ የኒሻን ሽልማት ተበረከተላቸው። ሽልማቱ የኢትዮጵያ መከላከያ ሰራዊት ለደቡብ ሱዳን ሕዝብ ነጻነትና ሉዓላዊነት መከበር ለከፈለው ታላቅ መስዋዕትነትና ስላደረገው ድጋፍ ነውም ተብሏል። ፕሬዝዳንት ሳልቫኪር ኢትዮጵያ በቸገረን ጊዜ ሁሉ መጠጊያችንና መጠለያችን ከመሆኗን በላይ ለሀገራዊ ነጻነታችን የልጆቿን ሕይወት ጭምር በመክፈል እንደ ሀገር እንድንቆም አድርጋናለችም ብለዋል። የኒሻን ሽልማቱ ኢትዮጵያውያን ዛሬም ከጎናችን ያልተለዩና የቁርጥ ቀን ወንድሞቻችን ከመሆናቸውም በላይ በደም የተሳሰርን የአንድ ቤተሰብ ልጆች መሆናችንን የሚያረጋግጥ ነው ሲሉ መናገራቸውን ከሀገር መከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የኢትዮጵያን የጤና ስርዓትን ለማጠናከር አስፈላጊውን ትብብር እንደሚያደርግ በተባበሩት መንግስታት የህፃናት አድን ድርጅት አረጋገጠ። የጤና ሚኒስትር ዶክተር መቅደስ ዳባ ከዩኒሴፍ የኢትዮጵያ ዳይሬክተር ዶክተር አቡበከር ካምፖ ጋር ሲወያዩ እንደተናገሩት ዩኒሴፍ ለጤናው ዘርፍ እያደረገ ያለውን ድጋፍ አድንቀው በትብብር ለመስራት ዝግጁ መሆናቸውንም ገልጸዋል። ዶክተር አቡበከር ካምፖ በበኩላቸው ግንዛቤ በመፍጠር በመድኃኒትና በህክምና ቁሳቁስ አቅርቦት እንዲሁም በጤና ፋይናንሲንግ ዩኒሴፍ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። ድርጅቱ የኢትዮጵያን የጤና ስርዓት ለማጠናከር አስፈላጊውን ትብብር እንደሚያደርግም ማረጋገጣቸውን ከሚኒስቴሩ የተገኘው መረጃ አመላክቷል። በኮሬ ዞን ለሀገራዊ ምክክር አጀንዳ የሚሰጡ የህብረተሰብ ተወካዮች መረጣና አጀንዳ መቅረጽ የሚያስችል ተግባር ማከናወኑን የሀገራዊ ምክክር ኮሚሽን አስታወቀም። ኮሚሽነር ሙልጌታ አጎ በሀገራችን ዘላቂ ሰላምን ለማምጣት ሁሉ አቀፍ ምክክር እንደሚያስፈልግ ጠቅሰው ከህብረተሰቡ የሚመጡ መፍትሄ ሀሳቦች ለመንግስት በማቅረብ ተፈጻሚ የሚሆኑ ስራዎች እየተሰሩ ስለመሆናቸውም ጠቁመዋል። በተለያዩ ችግሮች ምክንያት መሳተፍ የማይችሉ የህብረተሰብ ክፍሎችና እንደየአካባቢው ተጨባጭ ሁኔታ በጸጥታ ችግር የተፈናቀሉ ሰዎች መተካታቸውንም ነው ኮሚሽነሩ ያመለከቱትም። መረጣውም አካታችና ታማኒነት እንዲኖረው በትኩረት ተከናውኗል ያሉት ኮሚሽነር ሙልጌታ በሂደቱም በእያንዳንዱ የማህበረሰብ ክፍል ሁለት ተወካዮች እንዲመረጡ ተደርጓል ሲል የዘገበው የኮሬ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የወላይታ ቴሌቪዥን የሚዲያ ቴክኖሎጂ ዘርፍ ባለሙያዎች ክህሎትን ለማሳደግ የሚያግዝ የስራ ላይ ስልጠና ተሰጣቸው። የዊዝ ኪድስ ቴክኒካል ቡድን አስተባባሪ ናትናኤል አይቸው ስልጠናው በግራፊክስ በቴምፕሌትና አርቲፊሻል ኢንተለጀንስ ላይ ያተኮረ ስለመሆኑም ገልጸዋል። ለአምስት ተከታታይ ቀናት ጥሩ የሚባል የስልጠና ጊዜን አሳልፈናል ያሉት አስተባባሪው ስልጠናው ባለሙያዎች የተሻለ ክህሎት እንዲኖራቸው አስችሏቸዋል ነውም ያሉትም። የወላይታ ቴሌቪዥን ዋና ስራ አስኪያጅ አቶ ሴ ባናናና ሰልጣኞችም በበኩላቸው የስራ ላይ ስልጠናው ቴሌቪዥን ጣቢያው በቴክኖሎጂ ዘርፍ የተሻለና አዳዲስ ስራዎችን ይዞ እንዲቀርብ አቅም እንደሚፈጥርላቸው ተናግረዋል። የሰራተኞች የጡረታ መዋጮ የመክፈል ግዴታቸውን ካልተወጡ የግል ድርጅቶች ሀብት የማስከበር የመያዝና እዳን የመሰብሰብ ተግባር በትኩረት እየሰራ መሆኑን የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ወላይታ ሶዶ ቅርንጫፍ
አስታወቀ። የግል ድርጅቶች ሰራተኞች ጡረታ መዋጮ ከተቋማት በአግባቡ በመሰብሰብ በሰራተኞች ላይ ሊደርስ የሚችለውን የማህበራዊ ዋስትና ችግር ለመከላከል የአሰራር ስራ ዘርግቼ እየሰራሁኝ ነው የሚለው ደግሞ የደቡብ ኢትዮጵያ ክልል ገቢዎች ቢሮ ነው። እድገት እስራኤል ተጨማሪ ዝርዝር ዘገባ አለው። በፌደሪ የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ዩላይታ ሶዶ ቅርንጫፍ ጽፈት ቤት ለባለድርሻ አካላት የሰጠውን የግንዛቤ ማስጨበጫ ስልጠና በንግግር የከፈቱት የደቡብ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ነጻነት አካል ወልድ የግል ድርጅቶች ሰራተኞች ጡረታ መዋጮ የመሰብሰብ ስራ በወጣው ህግ መሰረት ተግባራዊ እየተደረገ መሆኑን ገልጸዋል። በተለይ በአግባቡ የሥራ ግብር የሚከፍሉ ሁሉም ተቋማት ውስጥ ያሉ ተቀጣሪዎች የጡረታ ተቀናሽ ገንዘብ በዛው መጠን በህግ በተቀመጠው አግባብ ተቀናሽ እየተደረገ ፈሰስ እየተደረገ አይደለም የቆየ። ስለዚህ እነዚህን በሁለቱንም ለማመጣጠን ሲባል አሁን በአዲስ መልክ ከ2014 ጀምሮ ህግ ወጥቶ የወጣውን ህግ ማስፈጸም እንዲቻል ደንቦችና ደንቦችን ተከትሎ ደግሞ በተቋሙ በኩል የማስፈጸሚያ መመሪያዎች ወጥተው ተግባራዊ እንቅስቃሴ ውስጥ ተገብቷል። በግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር የሐዋሳ ዲስትሪክት ጽፈት ቤት ኃላፊ አቶ እንዳሌ ጎበና በበኩላቸው የግል ድርጅቶች ሰራተኞች ጡረታ መዋጮ መሰብሰብ በሰራተኞች ላይ ሊደርስ የሚችለውን የማህበራዊ ዋስትና ችግር ለመከላከል ያስችላል ብለዋል። በተለያዩ ምክንያቶች ደሞዝ ወይም ገቢ የሚቋረጥበት ሁኔታ ይመጣል። ስለዚህ ያንን የሚተካ ስርዓት እንደመሆኑ መጠን ሰራተኛው በህይወት እስካለ ድረስ አዋጁ በሚፈቅደው አግባብ ጡረታውን ዛሬ የከፈለውን ጡረታ መልሶ ነገ የሚያገኘው ገንዘብ እንደሆነ መጠን እንደባከነ ወይም ደግሞ እንደጠፋ አድርጎት ሊቆጥረው አይገባም። ስለዚህ አዋጁና መመሪያዎቹ ባስቀመጡት አቅጣጫ መሰረት ራሱን ለዛ ተገዢ በማድረግ ይህን መብቱን ኤክሰርሳይዝ ማድረግ አለበት። የስልጠናው ተሳታፊዎችም በዘርፉ የሚስተዋሉ ችግሮችን በመቅረፍ ላይ ትኩረት እንዲደረግ ጠይቀዋል። አሁን ሾፌርም ረዳትም ማህበራዊ ዋስትና ላይ በየወሩ የራሱን ደሞዝ ከተባለ ይሄንን ፓርት እንዴት ማስታረቅ ይቻላል? ቀጣይ ከባለሀብቶች አንጻር ስራ የሚፈልጉ ነገሮች እንዳሉ ግልጽ ነው። ሆኖም ግን ባለሀብቱ ዛሬ አንድ ረዳት ቢጠራ ከሳምንት ከሁለት ሳምንት በኋላ ቀይሮ ሌላውን ያመጣል ካልተመቸው። ስራ ቦታ ማለት አደጋ አለ። በዚህ አደጋ ላይ ፌል ሲያደርግ ወይም ሲወድቅ ወይ አደጋ ሲያጋጥመው ግለሰቦች ወይም ስራ መሪዎች ወይም ደግሞ አሰሪዎች ያባርሯቸዋል። በቀላሉ ሌሎች ተቋማትን ከወሰድን አገልግሎት ሰጪ ተቋማት አሉ። በከፍተኛ ደረጃ እነዚህ የሆቴል አገልግሎት፣ ምግብ አገልግሎት የሚሰጡ ተቋማት፣ የትምህርት ተቋማት፣ የጤና ተቋማት፣ በእኛ የኢንዱስትሪ ቋንቋ መደብ 9 የምንላቸው ሰበነክ አገልግሎት የሚሰጡ ተቋማት አሉ በዚህ በዞናችን በብዙ። ነገር ግን በስራቸው ለሚቀጠሩ ሰራተኞች ማህበራዊ ዋስትና የላቸው። ወጪያቸውን ለመቀነስ በሚፈልጉበት ጊዜ ለሰዎች 1000 ከ1000 በላይ ከዚያም በላይ ደሞዝ ይከፍላሉ። ግን የአፈጻጸም ሂደቶቹን እነዚህ አሰሪዎች በትክክል አለመረዳት፣ ላለማሰራት ፈቃደኛ ያን ተግባራዊ ለማድረግ ፈቃደኛ አለመሆን፣ ከዚህም ባሻገር የወጡ መመሪያዎች በአግባቡ ተግባራዊ ሊደረጉ እንደሚገባም አሳስበዋል። ለሀገሪቱና ለህዝቦች ያስፈልጋል ተብሎ በትክክል ተጠንቶ ተገምግሞ የተቀመጠው ነገር መሬት ላይ ለማውረድ የሚያስችል ጠንካራ የህግ ማዕቀፍ አለው። እዚህ ጋር አሁን የተቀመጡ ነገሮች አሉ። ይሄ መሬት ላይ ማውረድ አሰራሩ ላይ በቀጥታ እንድንገባ እየተባልን ያለ ነው። ገቢዎች ነን፣ ገቢ በማሰባሰብ ጉዳይ ላይ ነው። በዚህ ላይ የአዋጆች፣ የደንቦች፣ የመመሪያዎች ተደራሽነቱ እየተጠበቀ እንዲሆኑ በዋናው በራሱ በመስሪያ ቤቱ የሚደርስበት ሁኔታ እንዲፈጥር ቢደረግ። የሰራተኞች ጡረታ መዋጮ መክፈል ግዴታቸውን ያልተወጡ የግል ድርጅቶች ሀብት የማስከበር የመያዝና እዳ የመሰብሰብ ስራ ትኩረት ተሰጥቶ እንደሚሰራም ተገልጸዋል። የጡረታ መዋጮ ውዝፍ እዳ የመክፈል ግዴታቸውን ያልተወጡ የግል ድርጅቶች ሀብት ማስከበር፣ መያዝ፣ መሸጥ፣ መውረስ ግልጽ መመሪያ ላይ ተቀምጧል። ይሄን ደግሞ ተፈጻሚ የማያደርግ የተኛው የመንግስት አካል ቢሆን ያው ከድርጅቱ ከባለሀብቱ ጋር እንደተደራደረ ግልጽ ያው መመሪያው ላይ ተቀመጠ ስለሆነ የመንግስት አካልም ይሁን ግል ድርጅቱ በህግ ተቀምጠው አግባብ ህግ አካላትም ተገቢው ኃላፊነት ወስዶ ግንዛቤ ፈጥረናል። የእውቀት ጋፕ ያለው የለም። ከዚህ በኋላ አዋጅ የማንም በደብዳቤ ሊጽፍ ኦር ሊያግድ አይችልም።
بدموز إسكيل ويم بدموز متن يمهاراي واستنا مواجهو كاسري أسران فرسنتنو كدرجت مالتنو كسراتنيو وينم كتكتاريو سبات فرسنتنو كمتو سبات فرسنتنو سلزي إهنن أتكالي لمهاراي واستنا جبي مدرجة لبت يدموزو متن سبازا ب أسرسمن فرسنتنو أتكالي لمنجس ما لمنجس جبي مهنا لبت باقات أمي يتكتارو سراتنيوش درجتو سراب بياكم ويم بتلاي وقاتامي ودليلا درجت ميكالاكالو كوهوني آگرگلو تو يدمرال بمدركو بكرينجاف صفت بيت يميت تدادرو يولايتا يدارونا يكونتا زونوش بالدشا اكالات تساتفو بتال የተሻሻሉ የካሳቫ ዝርያዎችን በመትከል ከፍተኛ ውጤት ያገኘን ነው አሉ በኦፋ ወረዳ የማንቻ ቀበሌ አርሶ አደሮች ምርቱ በገበያ ተፈላጊነቱ ያደገ ከመምጣቱ ጋር ተያይዞ ከአርሶ አደሩ ተረክበው ለገበያ በማቅረብ ተጠቃሚ መሆናቸውን የሚገልጹት ደግሞ የአካባቢው ነጋዴዎች ናቸው የኦፋ ወረዳ ግብርና ጽህፈት ቤትን በበኩሉ የአርሶ አደሩን ኢኮኖሚያዊ ተጠቃሚነት ለማሳደግ የተሻሻሉ የካሳቫ ዝርያዎችን ለማዳረስ በትኩረት እየሰራ ስለመሆኑ ነው ለወላይታ ቴሌቪዥን ዘጋቢ የነገሯት የዘገባው ባለቤትም ቤተልሔም አብርሃም ናት እንደሚከተለው ታቀርባለች በወላይታ ዞን በኦፋ ወረዳ አብዛኛው የአርሶ አደር ክፍል የካሳቫ ምርት ያመረተ ለገበያ ያቀረበ ነው በመሆኑ የካሳቫ ዘር 3 አይነት በመሆኑ ከአንድ እስከ 3 አመት የመቆየት ሁኔታ አለው በኦፋ ወረዳ የማንቻ ቀበሌ አርሶ አደሮች የምርቱን ዘር በመለየት ለአካባቢው በሚስማማ ያየሩ ሁኔታ በመጠቀም ምርታማ ይሆኑ እንደሚገኙም ይናገራሉ በጣም ረጅም አለ ማከለኛ አለ በጣም አጭር አለ ግን ረዘም ያለ ካሳቫ በ3 አመት እንደምደርሰው የኛው በጣም አጭርናት ባንድ አመትና በሁለት አመት ነው የሚደርሰው ከዛ በኋላ ይቆፈራል ያው ከዛ በኋላ በጣም ከፍተኛ ምርት እንደሚገኝ ምንም እሱ ሙቀታማ ቦታ ነው የሚፈልገው በጣም ቆላማ ለምሳሌ አሁን ይሄውን አልቲቱድ 1270 ሜትር ነው በጣም አመቺ ነው ከሰባ ከዚህ በፊት አንጠቀመም ነበር ከቅርብ ጊዜ ወዲህ ቴክኖሎጂ ተጠቅመን ምን ብለን ጥሩ ውጤት እንደሚሰጥ አውቀን መጀመሪያ ይታረሳል እንደገና ሁለተኛ ይታረሳል ከዛ በኋላ በሶስተኛ በበሬ ቦይ ይደረጋል ከዛ በኋላ ይተከላል ይኮተኮታል ከዛ በኋላ ይከተኮተከተ ሁለተኛ ዙር ይኮተኮተና ከዛ በኋላ ይደርሳል ምርቱን ከደረሰ በኋላ እንደገና ደግሞ ይቆፈራል በሰራተኛ እናስቆፈርና ከዛ በኋላ ይላጣል በቢላ በመናምን ከዛ በኋላ ደግሞ ይደርቃል ካደረቀን በኋላ ቀጥተው ነው ወደ ባራንዳ ወስደን ለነጋዴ እንሸጣለን የካሳቫ ምርት ለገበያ ከቀረበ በኋላ በማህበረሰቡ ዘንድ የተለያዩ የምግብ አይነቶችን ለማዘጋጀት የሚያገለግል ሲሆን ከጥቅሙ የተነሳ ያከባቢው ነጋዴዎችም ካርሶ አደሮች በመረከብ በገበያው ተጠቃሚ መሆናቸውን ገልጸዋል ካርሶ አደር ማሳ ጭነን እናመጣለን ይረከባሉ እና ለእንጀራ ማገለግላል ዳቦም ያን ፉርነ ዱቄት እናምን ምሉትም እሱ ራሱ ይሆናል ይላሉ ወራ ያለኛ እንግዲህ ማስረከብ ነው ብዙ ጊዜ ለምግብነት ደሞ ይጠቅማል ሽያጭም ህዚ ነው የሚሸጠው ማምጣተው አሁን ደሞ ትንሽ በአንድና በሁለት ቀን ዋጋውን ቀንሳለች እስከ 30 ብር ነበር ከሎ እና አጠቃቀሙ ለእንጀራው ለኬኩ ለዳቦ ለፈለጉት ነገር ይሆናል በኦፋ ወረዳ ከዚህ ቀደም የካሳቫ ምርት ጥቅም ለአርሶ አደሮችም ሆነ ለአካባቢው ነዋሪዎች ግንዛቤ ባለመኖሩ ተጠቃሚ አልነበሩ ከጊዜ ወዲህ ደግሞ ለአካባቢው ትልቅ የገበያ ምንጭ በመሆኑ ምርቱን ለማሳደግ ዘርፈ ብዙ ስራዎች እየተሰሩ እንደሚገኙ የኦፋ ወረዳ ግብርና ጽህፈት ቤት ኃላፊ አቶ ገዛሃኝ ጌታቸው ተናግረዋል የሰብል ኦፋ ላይ ረጅም አመት እየቆየ ሰብል ነው ሰብልነት ብቻ ሳይሆን ከመግብነት ባሻገር ለአካባቢው ማህበረሰብ የኢኮኖሚ መነሻ ሆኖ ነው የቆየው ይሄ ካሳባ በስፋት ከመመረቱ የተነሳ አካባቢያችን ቀደም ከተማ ውስጥ ዞራችሁ እንዳያችሁት ገሱባ ከተማም ጨምሮ የተለያየ ባንኮች እንዲመጡ መነሻ የሆነው ይሄ ካሳባ ምርት ብለን ነው ወሰነው ስለዚህ ይሄ ካሳባ ምርት አርሶ አደር በራሱ ጊዜ ነው ሲያመርተ ነበረው የተለየ ሞያይ ድጋፍ ሲደረግ አልነበረም በግብርናም ሲደገፍ አልነበረም ከዚህ የተነሳ ነው አርሶ አደር
ከካሳቫ መጠቀም ያለበት ጥቅም በአጓው እየተጠቀመ አንነበር። የካሳቫ ምርት በስፋት እንደወረደ መሰራቱ በዞን ደረጃም የተፈጠረ ያለውን የገበያ ትስስርና የኢኮኖሚ እድገት በተሻለ ሁኔታ ለማሳደግም በትኩረት እየተሰራ እንደሆነ የወረዳው ዋና አስተዳዳሪ አቶ ዴማ ኃይሌ አመላክተዋል። ሰፊ ማሳ ያለባቸው አካባቢ ላይ ከፍተኛ የሆነ የካሳቫ ምርት አለ። ይሄ ለኛ ብቻ ሳይሆን ለሱበ ከተማ ለአካባቢው ራሱ ከፍተኛ የሆነ የንግድ እንቅስቃሴ የፈጠረበት ሁኔታ አለ። ከፍተኛ የሆነ የሰዎች ሀፍት እየጨመረበት ያለው ሁኔታ አለ። ስለዚህ አርሶ አደሩም በከዚህ ጋር ተያይዞ ከሌላ ነገሮች ሁሉ አስቀድሞ የሚያየው ካሳቫ ነው። ያው ካሳቫ በማሳ ላይ መቆየቱ ብቻ ደካማ ጎኑ ወይ መጥፎ ጎኑ ነው እንጂ ለአርሶ አደሩ የሚያስገኘው ጥቅም ከጊዜ ጊዜ እየጨመረ ነው የሄደው። ስለዚህ እንደኛ ወረዳ በካሳቫ ላይ እየሰራ ነው ያለነው። አሁን በዚህ በበልግም ከዚህ በፊት በነበረው ጊዜያትም ካሳቫ እናንተ በሄዳችሁበትም ቦታ አይታችኋል ብዬ ማስበው እንደ ዞናችንም የካሳቫ ክላስተር ነው ኦፋ ካሳቫና የአኩሪ አተር ክላስተር ነው ኦፋ። ስለዚህ በዛ ልክ እኛም ግንዛቤ ሰጥተን ህዝቡ በትክክል የካሳቫን ምርት እያመረተ ጥቅም እያገኘ ነው። ከፍተኛ የሆነ ፍላጎትም እያደረ ስለሆነ ካሳቫ አሁን ከምግብነት አልፎ ወደ ካሽ ክሮፕ እየሄደ ነው። ከፍተኛ ሆነ ጥቅም ያስገኘ ነው። ለአካባቢው የኢኮኖሚ ዋልታ የሆነውን የካሳቫ ምርት ለማሳደግ ምርጥ ዘር ለአርሶ አደሮች የማዳረስ ተግባርም በቀጣይ እንደሚከወንም ተገልጿል። የሃላሌ የመጀመሪያ ደረጃ ሆስፒታል ከዚህ ቀደም የተስተዋሉ የአገልግሎት ግድፈቶቹን ቀርፎ በመጠኑም ቢሆን የተሻለ አገልግሎት መስጠት መጀመሩን የወላይታ ቴሌቪዥን ያነጋገራቸው ተገልጋዮች ይገልጻሉ። አሁን የተጀመረውን ለውጥ እንዲቀጥልም የተለያዩ የህክምና መሳሪያዎች እጥረትና የትርፍ ሰዓት ክፍያ ችግር እንዲቀረፍ የጠየቁት ደግሞ የሆስፒታሉ የጤና ባለሙያዎች ናቸው። ሆስፒታሉና ኪንዶ ዲዳይ ወረዳ አስተዳደር በበኩሉ ለህብረተሰቡ ሆለንተናዊ የጤና አገልግሎት ማነቆ የሆኑ ጉዳዮችን ለመፍታት በልዩ ትኩረት እየሰሩ መሆናቸውን ለዘጋቢያችን አዲሱ ተፈራ ነግረውታል። በትሁን ዘለቀ ነው የሚቀርበው። የወላይታ ቴሌቪዥን ከዚህ ቀደም በኪንዶ ዲዳይ ወረዳ የሃላሌ የመጀመሪያ ደረጃ ሆስፒታል ውስጥ የሚገኙ የአገልግሎት አሰጣጥ ችግሮች የመድኃኒት እጥረት እንዲሁም የህክምና መገልገያ ቁሳቁሶች አለመሟላትን በተመለከተ ሰፊ ሽፋን ሰጥቶ መዘገቡ ይታወሳል። እነዚህ ለህብረተሰቡ የጤና አገልግሎት ማነቆ የሆኑ ጉዳዮችን ምን ያክል ተቀርፈዋል ሲል ያነጋገራቸው የሆስፒታሉ ተገልጋዮች በአገልግሎት አሰጣጡ ከዚህ ቀደም ከነበረው ጋር ሲነጻጸር በተለይ በመድኃኒት አቅርቦትና በሌሎች ዘርፎች መጠነኛ መሻሻል መታየታቸውን ገልጸዋል። አገልግሎት ሰጪ አካላትን ያለ ማግኘት ሁኔታዎች፣ የመድኃኒት እጥረት፣ መድኃኒት ሲታዘዝ ወደ ውጪ ያው የመላክ ሁኔታዎች፣ መድኃኒት በብዛት ያው እዚህ አካባቢ ያው ገዝቶ ለማግኘትም አካባቢ ላይ የሌለበት አካባቢ ነው። ከፍተኛ የሆነ አሁን ለውጥ ይታያል። ጠለያ ይከኩም ተደና ጠለይ ኩመኖ በሲስጌጋ መድኃኒት አሁንም ቢሆን ሙሉ አይደለም። ለጊዜው የሚሆን ያለበት ሁኔታ ቢኖርም ከውጭ የምንገዛበት ሁኔታ አለ። ግን በፊት በሙሉ ከማይኖርበት አሁንም እዚህ መድኃኒቶች እንዳሉ ለማየት ችያለሁ። ሙሉ በሙሉ ደማረን ቆፈት ስጋ የሆስፒታሉ የህክምና ባለሙያዎች በበኩላቸው በወረዳው ጉዳዩ ከመመለከታቸው አካላት ጋር በትብብር በተሰራው ስራ ለውጥ እየታየ መምጣቱን ጠቁመው የመድኃኒት አቅርቦትም የተሟላ ባይባልም ለጊዜያዊ አገልግሎት በሚሆን መልኩ እየተሟላ ስለመሆኑ ተናግረዋል። እዚ ከመሰጠው አገልግሎትም አንፃር ከዚህ በፊት ለብዙ መድኃኒቶች እንግዲህ ውስጥ የሉም መድኃኒቶች ተብሎ ሰዎች ወደ ውጭ ወደ ግል ፋርማሲዎች እየተላኩ ነው የሚያመጡት። እንግዲህ ያው ያንደ መድኃኒት ብር 100ና ከዛ በላይ ነው። ስለዚህ ህዝብ አንዴና ሁለት ከገዛ በኋላ ሶስተኛውን ስንልካቸው አቅም የለኝም እንግዲህ ፈርመን ቢሆን ወደ ቤት ልውሰድ ነው የሚለው። አሁን ላይ ግን መድኃኒቱ በጣም አቬለብል ወይ ከመገኘቱ የተነሳ ሰው እስኪታክሞ ድኖ እኛ ዲስቻርጅ አድርገን እስከመወጡ ድረስ እዚህ ታክሞ በጣም መረክቶ እየወጡ ናቸው። የኦፕሬሽን ክፍል የሚባለው ነገር አጋጣሚ ሆኖ የዚህ ባለሙያ አልነበረውም እንደተባለው ከ8-9 ወር በፊት በተለያየ ምክንያት እኔ ከመጣው በኋላ ነው ስምና ወደ አንድ አመት ሙሉ ኦፕሬሽን ክፍሉ ተዘግቶና ሸረሪት እንዲሁም አድርቶበት የነበረ ነገር ነው ያለውና በአሁኑ ሰዓት ግን ሁሉም ነገር ፈንክሽናል ሆኖ ስራ እያገለገለ ያለበት ሁኔታ ነው ያለው። ባለሰዓት ወደ 15 እና ከዛ በላይ የሚሆኑ እናቶች አገልግሎቱን ያገኙበት ሁኔታ ነው ያለው። ባለሙያዎቹ አክለውም
لهبرت سبوت هجبي على الجلوتن دايست انكفاتي هونو يتلايو يهكمنا كوساكوسو تشجرنا بسرعته نيوز زند كريتا يفترى يميجنيو يترف ساعات كفية تشجرن دي كرف الله شوم تي كوال أكثر إراج ماشين زاي تكملت لنا هذا السو التسرع ما انتنا لم ما انتنا رفيكس التدرع لنا السو بتعام لنا أسفل لنا الإراج منامن جستا شون منامن أيضا يتسبرات منامن من نائبات السونو بالفوق سوستور ونا كاراتور بفيت ግጅስን ፈጽም ለኦር አገልግሎት የሚውሉ ክር አይነቶች አንድ ኦፕሬሽን ከሰራ በኋላ ክር ይሳፋል ሰውነትና እነዛ ብስፊዎች አልነበሩ አሁን ቢሆን ማግኔት አልቻለም እነሱንና ከግል ፋርማሲዎች እየገዛ ነው እየሰራ ነው ያለው በአሁን ሰዓት 16 እና 15 ወር ያስቆጠረ የትርፍ ሰዓት ማለትም የግዴታ ሰዓት ክፍያ ያልተፈጸመላቸው ባለሙያዎች ናቸውና ብዙ ጥያቄ አለባቸው የግዴታ ሰዓት ብር ባለመከፈላቸው ምክንያት እንግዲህ እለት እለት ጥያቄ ነው እለት እለት ማጉረምረም ነው እለት እለት እንቢባይነትም አለ ስለዚህ እኛ ያገለገልን ነው ግን ረክተን አይደለም የሆስፒታሉን አገልግሎት አሰጣጥ ለማሻሻል እየተሰራ መሆኑን የጠቆሙት የሆስፒታሉ ስራ አስኪያጅና የወረዳ አስተዳደር ችግሮችን በተለይም በግባት አቅርቦት ለማሻሻልና ከሰራተኞች የሚነሱ ቅሬታዎችን ለመፍታት እየተሰራ መሆኑን ነው የገለጹት። አሁን ምን ፈልገው መዳኒት 70% ያክል መዳኒት አለን። ይሄንን ማድረግ ይችላል ባጭር ጊዜ ውስጥ ከዚህ በፊት የህዝብ አመኔታ ርቆት የነበረው ተቋም ነው። ሰው ሸሽቶ የነበረው ግን አሁን ተገልጋይ በጣም ከምንችለው በላይ ከአቅም በላይ የሆነ ተገልጋይ እየመጣ ነው። በጣም ብዙ ይሄ እንግዲህ የህዝብ አመኔታ ማግኘት ቀላል ነገር አይደለም። ይሄንን አድር ማድረግ ይችላል። ከዛም ውጪ የተለያዩ ተዘግቶ የነበሩ አገልግሎቶችን ጀምረናል። ኦፕራሲዮን ለምሳሌ ለ10 ወራት ተዘግቶ ቤቱ ሸረሪት ለብሶ ነው የነበረው። እሱን ነው ቀይረን ወደ ሰርቪስ የገባ ነው። ያንድ ወርዶቲ ለማስገባት ጥረት አርገን አስገብተናል። ከዛ ውጪ ግን በህግበት የነበሩ ጥያቆች ነበሩ። እነሱን ተከታተልን የሰሩት ማናቸው ሳይሰሩ ደግሞ የሚጠየቁትም ጭምራሉ። አሰራር ክፍተት ነበር። እነን አሰራር ክፍተቶችን በአሰራር ስለሚፈታ በአሰራር እንዲፈታ ለማድረግ ኮሚቴ ተዋቅሮ እየሰራ ይገኛል። ከ4 ሚሊዮን በላይ ብር ነው ያለው። እነን ብር ለማግኘት ብለን የተለያዩ ነገሮችን ተነጋግረን ለመፍታት ለመክፈልም እነሱም ደግሞ ደስተኛ ሆኖ የሰሩትን ድካማቸውን አገንቶ እንዲሰሩ ለማድረግ የራሳችን ጥረት ደግሞ ማስቀመጥ ስላለብን ከራሳችን የሚጠበቅብን ነገሮች ምንድናቸው ብለን ደረጃ በደረጃ የመለየት ስራ ሰርተናል። በጤናው ዘርፍ የሚታዩ ክፍተቶችን በማሟላት ለህብረተሰቡ የተሟላ አገልግሎት ለመስጠት የሚደረጉ ጥረቶች ተጠናክረው ሊቀጥሉ እንደሚገባ ነው የተመለከተው።